እያገናዘበ የኦሮሚያን ክልል ውይይትም ውጤት ጠብቆ የአዲስ አበባንም ውጤት አይቶ በራሱ የሚወስነው ስለሚሆን ውይይታችን ነፃ ውይይት ማድረጋችንና ግብዓት ማሰባሰባችን ሌላውን ፕሮሲጀር አይጎዳም የሚል እምነት ስላለን ነው ቋሚ ኮሚቴያችን ይህንን መድረክ የጠራው። ስለዚህ ተሳታፊዎች አንድ ጊዜ ይህንን ውይይት ለማድረግ ጊዜያችሁን ሰውታችሁ መጥታችኋል። ሌሎች የሚመለከታቸው የሥራ ኃላፊዎችም በዚህ ውይይት ላይ የበኩላቸውን አስተያየት ለመስጠት ድርሻቸውን ለመወጣት መጥተዋል። ከፍተኛ የሕግ ባለሙያዎችም በዚህ መካከል አሉ። መነሻችን ግን ሁላችንም የተስማማንበት ሕገ መንግሥት ነው። እንድንወያይበት የመጀመሪያውን እድል የሰጠንም የኦሮሚያና የኦሮሚያ ክልል ልዩ ጥቅም ይጠበቃል ብሎ ያስቀመጠው ሕገ መንግሥቱ ስለሆነ ያን ለመፈጸም ነው ይህንን መድረክም የጠራ ነው እና ወደ ውይይታችን ብንገባ ይሻላል የሚል ሀሳብ ነው። የህዝብ ውይይቱ ማለት የባለድርሻ አካላት ውይይት በተለያየ መንገድ ሊጀመር ይችላል። ከአዲስ አበባ ከተማ ሊጀመር ይችላል። ከአካባቢ ጉዳዩ የሚመለከታቸው የኦሮሚያ ተወካዮች ሊጀመር ይችላል። ባለሙያዎች ሊጀምሩት ይችላሉ። የህግ ባለሙያዎች ሊጀምሩት ይችላሉ። የትኛው አሁን ግን መስተካከል የሚገባው ነገር የሚመስለኝ ውይይት መቆም የለበትም የሚለው ነው። ውይይት መቆም አለበት የሚለው ተገቢ አይመስለኝም። ውይይት መቀጠል ይኖርበታል። ከዛ በኋላ የሚነሱ ሀሳቦች ናቸው የበለጠ ማንን እናሳትፍ፣ ከማን ነው አስተያየት የምንሰበስበው፣ ማን ነው ዲቤት የሚያደርግበት፣ እንዴት ነው ዲቤቱን የምንመራው የሚሉት ጉዳዮች ምክር ቤቱ እየወሰነ የሚሄደው ማለት ነው። ምክር ቤቱ እየወሰነ ተገቢ እና በቂ ክርክር አድርገንበታል፣ ሀሳብ ሰብስበናል ባለበት ወቅት ያንን ሰብስቦ ለምክር ቤቱ ለውሳኔ ያቀርባል። ይሄ ግን ተጀምሮ መሄድ ይኖርበታል፣ መቆም የለበትም። መዘግየቱ ራሱ ስህተት ነው። ምክንያቱም ሁለቱ የተለያዩ ጉዳዮች ናቸው። ክልላችን ውስጥ ችግር አለ። ይሄ ምንም እንትን አይደለም። ምክር ቤቱ ደግሞ ስራውን መስራት አለበት። እዛ ያለው ችግርና ይሄ ማወሳሰብም የለብንም። እዛ ያለው ራሱን የቻለ ነገር ነው። እዚህ ያለው ደግሞ ራሱን የቻለ ነገር ነው። ይህን ሳናወሳስበው ይሄም ራሱን ችሎ መሄድ ይኖርበታል። የውይይቱን ባህሪ የሚወስነው ምክር ቤቱ ነው። ምክር ቤቱ እንዴት ነው የሚወስነው? በቂ አስተያየት፣ በቂ ክርክር ተደርጎበታል ወይ? የሚመለከታቸው አካላት ተሳትፈዋል ወይ? በበቂ ደረጃ ድቤት ተደርጎበታል ወይ የሚለውን እየገመገመ ወደ አንድ ደረጃ ወስደዋል። የሚሳተፉት አካላትም በዛ ደረጃ ነው የሚሳተፉት። የሚወከሉ የህዝብ ወኪሎችም በዛ ደረጃ ነው የሚወከሉት። አንዳንዴ እኮ ይሄ ህግ ሳይሆን ሌላ 8 ወር የሚፈጅብን ህግ አለ። 8 ወር የፈጁ ህጎችን አውቃለሁ። እኔ ምክር ቤት አፈጉባኤ ሆኜ 8 ወርም የሚፈጅ ህግ አለ፣ 1 አመትም የሚፈጅ ህግ አለ። በሁለት ዙር ብቻ የሚጸድቁ ህጎችም አሉ። ይሄ ረጅም ጊዜ ይፈጃል ተብሎ ከተገመቱት ህጎች አንዱ ነው። ስለዚህ ይሄ ረጅም ጊዜ የሚፈጅ ህግ ስለሆነ ይሄን ረጅም ጊዜ ከየትም እንጀምረው አስተያየት መስጠት ይቻላል። ከዚህ እንጀምር፣ ይሄኛውንም አካቱት የሚል አስተያየት መስጠት ይቻላል። ውይይቱ ግን መቀጠል ይኖርበታል። ሀሳብ ማሰባሰብ ነው፣ መወሰን አይደለም። ሀሳብ ማሰባሰብ ነው። ይቀጥል አይቀጥል የሚል ጊዜ ከምናባክን አዋጁ ላይ ይሄ አልተካተተም፣ ይሄ ተካቷል፣ ይሄ ቀርቶታል፣ ይሄን ጨምሩ፣ ይሄ መግባት ነበረበት፣ ይሄ ቀርቶታል፣ ክርክሩ እሱ ነው መሆን ያለበት። ዛት ዲሞክራቲክ። የቀሩ ነገሮችን አሟጦ ማምጣት፣ መጨመር አለባቸው የሚባሉ ጉዳዮችን መጨመር፣ መከራከር፣ ክርክር ያስፈልገዋል። ራሱ ክርክሩ በአንድ መድረክ የሚያልቅ አይደለም። ስለዚህ በዚህ ደረጃ ብንሄድበት ፐርሰናሊ ጠቃሚ ነው ብዬ ነው የማምነው። አካሄዱ ምላሽ ሰጥተናል። የለም አላረካንም፣ ሌላ አካሄድ ተጨማሪ አለን የሚባልም ከሆነ እድል እንሰጣለን። ግን ደግሞ ዴሞክራሲያዊ ውይይት ነው የምናካሂደው፣ ስርዓት ይዘን ነው የምንወያየው። ስለዚህ እድል ለማግኘት እጅ ማንሳት በቂ ነው። እኔም በግሌ ኮሚቴው ምጥምርት ያላቸው እንዳላችሁት
ለሌላ ጊዜ ይተላለፍና ውይይት ከሪው በኋላም ይሁን ከሪው በፊት በሁሉ ውይይት የያናን ክልላዊ መንግስት ኃላፊነት ወስዶ ህዝብ እንዲወያይ ቢደረግ የተሻለ ይመስለኛል። ለዚህ ቤትም አላክድ ካላችሁ ጥሩ፣ ከሌላችሁ ጥላውታችሁ በፊት እንደነገርኳችሁ ልምድ ይህን ጥሩ ነው ለማለት ነው። አሁን ግን ቢተላለፍ እዚህ ቢቆም ጥሩ ይመስለኛል። አመሰግናለሁ። ሰዎች በሙሉ እኛ እንደምናውቀው ለምን አላወቁም ብለን እነሱ ላይ መፍረድ አንችልም። ያን ለማስረዳት ጥረት አደረግን። በዚህ ፕሮሲጀር ላይ ስንከራከር 5 ሰዓት ነው ያርጉ ነው። ስለዚህ አሁን ምን ይሻላል ብለን እንደገና ዘርጋ ስንዘረጋ አማራጭ ሐሳብ አቀረብ። መድረክ ስንሰበስብ እንግዲህ በትነን አንተው። ስለዚህ አሁን ያለው ሁኔታ ይህን ይመስላልና አሁን ጀምረን 5 ሰዓት ላይ በህግ የተቀመጠ ነው አርብ ዕለት 5 ሰዓት ተኩል ነው ሰላም ያቆሙ ጽንት። አዎ ይሄ ደግሞ ምክር ቤት ህጋችን ነው ራሱ ያወጣው ህግ ነው። ምክንያት አይነካውም እና የተጠራው ህዝብ ነው። ስለዚህ እና ክብራ ተቻችለን ነው የምንሰራው የምንኖረው እዚህ ሀገር ላይ። ስለዚህ በተስማማንበት ባመንበት ህግ ላይ እዚህ ሌላ ፕሮግራም ማውጣት ስለማንችል ይህን ሀሳብ ስናቀርብ ተወያዮቹ እኮ የለም አልብም ቢሆን እንቀጥል ብሎ እኮ እኛ እናስኬዳለን። ስለዚህ አሁን ጊዜም አይበቃል ያሉት ሁኔታዎች ክትል የሚባሉት ጸጥታው በተለይ ከኢትዮጵያ ሶማሌ እና በኦሮሚያ ዋሳኝ አካባቢዎች የነበሩ ችግሮች እኛም የምናውቃቸው ናቸው። ስራ እየተሰራ እንዳለ እናውቃለን እና መፍትሄ የሚያገኝ ጉዳይ እንደሆነ እናውቃለን። ትኩረትም አለን በእኛም በራሳችን። ግን ደግሞ እኛ ሌላ ስራችንን ጎን ለጎን እየሰራን ያለን ያንን ስራ የሚሰራው አካል እየሰራ እና በዛ መንገድ የሚያነሱ ሰዎች ተሳስተዋል የሚል የመጨረሻ እንትን ግን አረዳድ ላይ እኛም በማስረዳት ምናልባት ቀደም የምክር ቤታችን ሁሉንም ስራ ለህዝብ በጣም እየገለጽን አይደለም። አሁን አንድ የተረዳ ነው በሌ በኩል ያለን ምክር ቤቱ ምን ያህል እንደሚከራከር አዋጆችን ሲያወጣ ምን ያህል ህዝቡን እንደሚያሳተፍ ያንን ለሚዲያ በሚገባ እየተገለጸ እንዳለ ተረዳ። ከዚህ በኋላ ምናልባት እያንዳንዷን ስራችንን ህዝቡ ያው የህዝቡ ምክር ቤት ስለሆነ እያወቀ እንዲሄድ የማድረግ ስራ አንድ ሚሰራ ይሆናል እያስባል። ህዝቡ መረዳት ያለበት በምንም ሁኔታ ህዝቡ ሳይወያይበት ቋሚ ኮሚቴ